ያኔ ነበር ከሰላሳ አመት በፊት ተከሻው ለወንጌል ተመረጠው በጌታ ፍቅር የነደደ ልብ ለክብሩ ጥሪ የተሸነፈ ጉልበት ሐዋርያው በርናባስ ቶማስ እናም ያ ክብሩ የጥሪ ማህፀን የዛሬዋን ኪሩቤል የክብሩ ወንጌል ዓለም አቀፍ ቤተክርስቲያንን አመጡ ወለደ ታዲያ ከዚያ ጊዜ ጀምሮ ማረፍ የለም ባለፉት 12 አመታት ውስጥ ኪሩቤል የክብሩ ወንጌል ዓለም አቀፍ ቤተክርስቲያን የገሃነም ደጆችን በሚወርስ ትንታግ አገልግሎቱ የጨለማውን ግዛት ያንቀጠቀጠ አላፋትን ከጨለማውና ከዓለም አሰራር እያፋታ በብርቱ የወንጌል ስርጭት 128 አጥቢያ ቤተክርስቲያናት በየክልሎቹ ለመትከል በቅቷል ዛሬ ዛሬ የቤተክርስቲያኗ የእንባ ዘሮች ለሰማይ ሰርግ የተሞሸሩና እንኳን የጌታ ሆንኩ ያሉ የመከራት ብታባቸውንና ሰንሰለታቸውን ወዲያ በጣት ሰው የጣሉ አላፋት ነፍሳትን በምድር ላይ አፍርቷል በኃይል የታጀበው የሐዋርያ በርናባስ አገልግሎት ዛሬም ታላቅ ሐዋርያዊ ተልእኮን ያቀጣጠለ ባየር ላይ ናኘ ኪሩቤል የክብሩ ወንጌል ዓለም አቀፍ ቤተ ክርስቲያን
ምናዚም ዞረብን እንዳናይ ጊዜያቱን ተውነቃንበል እና ቆመ